ኧረ ጎዳና ኧረ መንገድ ሰው እንዳይሄድ የለም ሰው እንዳይሄድ ቱርክ ቢመጣ እየፎከረ እንግሊዝ መጥቶ እየፎከረ ጣሊያን ባዷ ላይ እየፎከረ ጣሊያን በማይጨው እየፎከረ ውርደቱን ቀምሶ አፍሮ እንደቀረ የኢትዮጵያ ጀግና አስመሰከረ አሁንም ቢሆን አንደፈርም እንዋጋለን ሴቷም አትቀርም አሁንም ቢሆን የመጣው ይምጣ ፍርሃት የለንም ለመጣው ጣጣ የኢትዮጵያ ጀግና ኮምጬ ኮምጣጣ እንቆላዋለን አሮት ኪንታጣ እንቆላዋለን አሮት ኪንታጣ